አሸባሪው የህወሓት ቡድን በስልጣን በቆየባቸው አመታት ሁሉ የመንግስት የልማት ድርጅቶችን ህገወጥ በሆነ አሰራር ምዝበራ ሲፈጽምባቸው ቆይቷል። በአሸባሪ ቡድኑ የህዝብና የሀገር ሀብት የሆኑ ተቋማት ያላግባብ በመመራታቸው ለከፍተኛ ኪሳራም ተዳርጓል። የኢትዮጵያ ልማት ባንክም በአሸባሪ ቡድኑ ህገወጥ አመራር ለኪሳራ ከተዳረጉ ተቋማት አንዱ ነው። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የወቅቱ ባለስልጣናት ጣልቃ ገብነት ህግን ያልጠበቁ ብድሮችን ሁሉ ለመስጠት ባንኩን ያስገድዱ ነበር ይላሉ። ጣልቃ ገብነት በጣም ብዙ ነው የነበረው። በዚህ አካባቢ ይህንን ፕሮጀክት ልማታዊ ነው፣ እንደዚህ ነው፣ ስጡት፣ አታስቁሙት፣ ቢበላሽም ነገ ትንሽ ጊዜ ሰጥታችሁት እንዲመለስ መድረግ ነው እንጂ አታስቁሙት የሚል ከባንኩ ህግና ደንብ ውጭ በሆነ ብዙ ግፊቶች ይደረግበት የነበረበት ሁኔታ ነው የነበረው። በልማት ባንክ የሚሰጡ ብድሮች ሊበላሹ የሚችሉበት ሁኔታም እየታወቀ ብድሩ የሚፈቀድበት አሰራርም ባንኩን ለኪሳራ ዳርጎት ቆይቷል። ብድሮቹ ሲሰጡ ተገቢውን አናሊሲስ ወይም ትንተና ተደርጎ ይሄ ያዋጣል፣ ይሄ አያዋጣም የሚል የሚደረግበት ሁኔታ አይደለም የነበረው። ስለዚህ በአብዛኛው የመጡት ሁሉ መምጣታቸው እንጂ ፈቃዱ ላይ ከመጡ በኋላ ሁሉም ያንን የሚያገኙበት ሁኔታ ብድሩን የሚፈቀድበት ሁኔታ ነው። ስለዚህ ሊበላሽ የሚችልበት ሁኔታም እየታወቀ ብድሩ የሚፈቀድበት ሁኔታ የነበረበት ሁኔታ ነበር። አሸባሪው የህወሓት ቡድን በልማት ባንክ እንዲህ በሚፈጽማቸው የኢኮኖሚ አሻጥሮች ሳቢያ የባንኩ የተበላሸ ብድር መጠን 40% ደርሶ እንደነበረም ዶክተር ዮሐንስ አያሌው ገልጸዋል። ባንኩ የተበላሸ ብድሩ እንዳልከው 40% የደረሰበት ሁኔታ ነው የነበረው። ለዚህም ዋናው ምክንያት የተበላሸ አሰራር መኖሩና በተለይ ደግሞ ባንኩና ደንበኞች የነበራቸው ግንኙነት የባንክን ያሰራር እንትን የጠበቀ አለመሆኑ ለዚህ ችግር ዳርጎት የቆየበት ሁኔታ ነው የነበረው። ከሀገራዊ ለውጡ በኋላ በኢትዮጵያ ልማት ባንክ ይስተዋሉ የነበሩ ያሰራር ችግሮችን ለማስተካከል በተሰራው ስራ በተለይ ባለፉት 2 አመታት አመርቂ ውጤት ማስመዝገብ ተችሏል። በተጠናቀቀው 2013 በጀት አመትም ባንኩ የተጣራ 3.3 ቢሊዮን ብር ትርፍ እንዳገኘ ነው ዶክተር ዮሐንስ አያሌው የገለጹት። ባንኩም ለመጀመሪያ ጊዜ 3.3 ቢሊዮን ብር ትርፍ ያተረፈበት ነው። ስለዚህ ባንኩ ከባንኮች መጨረሻ የነበረው በዚህ አመት ውስጥ በሶስተኛ ደረጃ ላይ በትርፍ ድርሻው እንዲቀመጥ የሆነበት አመት ነበርና 2013 ዓመተ ምህረት በጣም የስኬት አመት ነበር። 40% የነበረውን የተበላሸ የብድር መጠን በ2013 ወደ 26% ዝቅ ማድረግ እንደተቻለም የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ተናግረዋል። 2013 በጀት አመትን ስናጠናቀቅ ወደ 26% አድርሰነዋል። 26% እቅዳችን ላይ ለእቅዳችን የያዝነው 24% ማድረስ ነው። 26% ማድረስ ችለናል። ስለዚህ ከእቅዳችን አቀራርበነዋል። ግን ከህግ ማስከበሩ ጋር በተያያዘ በነበረው ነው ያቺ ጉድለት የተፈጠረች እንጂ እቅዳችንን በሙሉ አሳክተን ነበር ማለት በሚያስችል ሁኔታ ነው የደረስነው። ከክልል ርዕሰ መስተዳድሮች ጋር ባንኩ በሰራው የተቀናጀ ስራም ኢንቨስትመንቶች ስኬታማ እንዲሆኑ በማድረጉ የክልሎችን የተበላሸ የብድር መጠን ከ35% ወደ 11% ዝቅ ማድረግ ተችሏል ብለዋል። በሚገርመው በሶስት ወር ውስጥ ከ35% በላይ የነበረው የክልሎችን የተበላሸ የብድር ድርሻ ወደ 11% ነው የመጣ ነው። ይሄ በኮቪድ ጊዜ ነው። ይሄ አሁን ባለው ሁኔታ ጊዜ ነው የመጣው። ስለዚህ ይቻላል የሚለውን አሳይተናል። የኢትዮጵያ ልማት ባንክ ለተበዳሪዎችና ለሌሎች ባለድርሻዎች በቂ ስልጠና መስጠት መቻሉ ሰራተኞቹን ብቁ ለማድረግ ያከናወናቸው ተግባራትና አላስፈላጊ ጣልቃ ገብነቶች ከመንግስት ባለስልጣናት በኩል መቆማቸው የስኬቱ ዋና ዋና ምክንያቶች ናቸው ተብሏል።